te fi tumbar care voi ne mândin nou. ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች ዛሬም ባበደ ቪዲዮ ተመልሰን መተናል። እንግዲህ ዛሬ ኮሜንት ላይ አብዛኛዎቻችሁ እንደጠየቃችሁኝ ሳሚ ፕሮ ውጣ ውረድ የሚል ሙዚክ ቪዲዮ ለቋል በሀበሻ ሁድ ኢንተርቴይንመንት እና እሱ ቪዲዮ ላይ ሪአክት እናደርጋለን። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ እንዳይረሳ። ቀጥታ ወደ ቪዲዮ ውጣ ውረድና ከኛ ጋር ቤቱ ግን የሆነ ኧረ ወይኔ ምንድነው የተፈጠረ ያለው ነገር? በጣም ተመችቶኛል እንትኑ። ይሄ መጀመሪያ ላይ የገባበት ቢት የሆነ ሲገቡ የጌሚንግ ቢት ነገር መሰለኝ። የሆነ ረጋ ብሎ ክላሲክ ነገር ነው። ኢፌክታቸው ምናምን ነገር አሪፍ ነው። ጌሚንግ ቢት ነው፣ የተረጋጋ ነው። ከዛ የሆነ ድሪሉን ያስገቡበት መንገድ በጣም ያበደ ነው እና ቢቱም ደግሞ በጣም ያበደ ነው። እዚህ ጋር ስሙት። አረ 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 ይሄ ከባድ ነው። እዚህ ጋር የሆነ በስሎ ነገር ስሎ አረጉት ነው። ፊቱምባራ ሁሉ ምስካል ስለኔሲ ወራጀሮ ሰጥቶ ይደደምታል ስክቴ ኩራሲ ህመሙ ሆነታል በዱንዱን ብሩ ተላቻን ይጽፋል ላቻን ይጽፋል ሶነን ተፈጥረን በሶልክ ኖረናል ተላቻን ስርዘ ፍቅር ተፈናል። በስማ ግጥሙ ራሱ በጣም አሪፍ አሪፍ ነገር ነው። ገና ካጀማመሩ ሰው ሆነን ተፈጥረን ምንድነው ያለው እዚህ ጋር? ተፈጥረን በሶልክ ኖረናል ተላቻን ስርዘ ፍቅር ተፈናል ተላቻን ስርዘን ፍቅርን ጽፈናል ሰው ሆነን ተፈጥረን በሰው ልክ ኖረናል። ዋው ያ የሆነ ዲፕ ነገር ይመስላል። አሪፍ ነገር ክርታን ሳጠብቅ ሰዎች ምረናል በጦሎ ሰንሰለት ክፋት እናስረናል አይሆን የሚሉኛል ሰበር መስራችሁ አትርቅ የሚሉኛል ከድጋሚ ጀርባ ድሌ ተቀራችሁ እንዲህ በቀላሉ የሚያቆሙ ይመስላችሁ አዝንጋ ወዳቴ። ኧረ በስመ አብ ቢዙ በጣም ተመችቶኛል። ማለት በጣም እውነት ሳሚ ፕሮ አንድ ፕሮሁድ ናቸው እነዚህ። ደግሞ እንግዲህ እነዚህ ሁዶች እየበዙ ነው። እነዚህ ፕሮሁድ ግን ተመችቶኛል። ባይዘው አሪፍ ነገር ያው ጥራት የለውም ቪዲዮ ብዙ ጥራት ላይ ኳሊቲ አላረጉም፣ ግን ኳሊቲው ትንሽ ወረደ ነው። ኢፌክት አጠቃቀማቸው ግን አሪፍ ነው እና የሆነ በቃ የመጡበት ቫይብ ተመችቶኛል። የሆነ አዲስ ነገር አይቼባቸዋለሁ። ቁርአኑን ቅዱስን ባይብሉን ለሚለው የመጣኸው በምክንያት ነው። ቅዱስን ባይብሉን የሚለው የመጣው በመክንያት ነው። ያስ ነው አይደል ያለው? እስቲ አንድ እንስማ። ሁሉም የሚለው የመጣው በመክንያት ነው። ወጣውና ከኛ ጋ ፈታዝና ነው የለብን ዝምታ። ወጣውና ከኛ ጋ ፈታዝና ነው የለብን ዝምታ። የሆነ ቪዲዮ ክላሲክ ሆኖ ቀለል ያለ ቪዲዮ ነው በቃ። እና ቢቱ ደግሞ በጣም ተመችቶኛል። በቃ አሪፍ ነው ማለት የሆነ ሰርፕራይዝ አድርገውኛል ያስገቡት ቢት ምናምን ነገር። የሆነ ብቻ ለየት ያለብኝ ነገር አለ እንደኔ ማለት ነው። እስቲ እናንተን ኮሜንት ላይ ጻፉልኝ። ባምባሚላል ደለፈለ ፍራፍቶ ሳታይ ዘራናቂ ነገ ተሳላቂ በፈገግታ በሳቅ የሰው ተርማቂ ዛሬ ነግቷል ነገ እንደሚመሽ ሁሉም ያውቃል። ብረን በሌለ በመጓዝ እንቀጥሏል የስቻለ ምዕራፍ ችኩን ይገርማል ከዘራ ነው ይልቅ አረም ይበልጣል። ኧረ በስመ አብ የዚች ዓለም ምዕራፍ እጅጉን ይገርማል ከሰራ ነው ይልቅ አረሙ ይበልጣል። ኢሞሽናል ኖ ከዘራ ነው ይልቅ አረሙ ይበልጣል። ግጥሙ የሆነ ዲፕ ነው። ኖርማል ቫይቡ ምናን አሪፍ እየሄዱ ነው፣ ግን የሚናገሩት ነገር ደግሞ በጣም ዲፕ ነገር ነው። ግጥሙ በጣም ተመችቶኛል። ከልጎ ሰራችንን ክዳሩ በዝቷል ልጃባቱ እንድሳላ ሰማይ ንቃል በእሱ አርባ ላይ ድግሱ እናወጣል በተለይ በተለይ የዝቻ ቅምርዳት ተገልጦ ሲነበብ እጅጉን ይደንቃል ያስቃል ያማል
ብለናል ወጣ ውረድና ከኛ ጋር እንግዲህ ብሏል እንግዲህ አሪፍ ነው ፕሮሁድ ተመችታችሁኛል ለዛሬ ነበረን ቪዲዮ እንግዲህ ይሄን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ ወደ ሬቲንግ ስንሄድ እንግዲህ በጣም በቃ የተጠቀሙት ቢት በጣም አሪፍ ነው እና ያው ኳሊቲ የለውም ብዙ እንት ነው ግን ኢፌክት አጠቃቀማቸው አሪፍ ነው እና የተቀረጹበት ቦታ በቃ ቀለል ያለ ሁለት ቦታ ምናን የተቀረጹት ግን ቦታውን በደም ተጠቅመውበታል ብዬ አስባለሁ ዳንሱ በጣም ተመችቶኛል ያው ከእንትኑ ጋር ይሄዳል ሌላ ደግሞ ግጥሙ ላይ ስንመጣ በጣም በቃ አሪፍ ነገር ነው ዲፕ የሆነ ነገር ነውና በጥልቀት ልሰሙት የሚገባ ደጋግማችሁ ብትሰሙት እንትኑታላችሁ ግጥሙ በጣም አሪፍ ነገር ነው ለዚህ ክሊፕ እንግዲህ እኔ ከ10-9 ነጥብ አንሰጥቻለሁ እናንተ ስንት ነው የምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ